ያለሁት እንግዲህ በሳይንስ ሙዚየም ነው የኢትዮጵያ የጉዳይ ሚኒስቴር የተመሰረተው በ1900 ዓመተ ምህረት ነው አሁን ላይ ሆነን ደግሞ ስናሰለው 116 ዓመታትን አስቆጥሯል በነኚህ 116 ዓመታት የዲፕሎማሲው ጉዞ ምን ይመስላል በሚል ዘጋጅ አውደር እይ ላይ ነው የተገኘው የሀገራችን ዲፕሎማሲ ምን ይመስል ነበር ዛሬስ በምን አይነት መልኩ እየሄደ ነው ነገስ ምን ይጠብቀናል የሚለውን በተመለከተ የተዘጋጀ አውደር እይ ነው ዞር ዞር እያልኩኝ አስቃኛችኋለሁ አብራችሁ ቆዩ እናንተን ወደ ኋላ በመልሰት ያያየን ዛሬን አሟጠን እየተጠቀምና እንደ መሽጋገሪያ ድልድይ ተጠቅመን ነገን ደግሞ አረሳ ነው አዳዲስ ፈተናዎች ይዞ እየመጣ ስለሆነ የነገው ዲፕሎማሲ እሱንም ደግሞ ለሱም እየተዘጋጀን በዛ ፍሬምወርክ ውስጥ እንዲሆን ያደረግነው የኢትዮጵያን ያህል ጥንታዊ ነው የረጅም ጊዜ ወረት አለው የረጅም ጊዜ አሻራ አለው መነሻ አለው ሺ ዘመናትን ወደ ኋላ መሄድ ይችላል በንግድም በሃይማኖትም በባህልም አማካይነት የኢትዮጵያ ውጭ ግንኙነት ረጅም ዘመናትን የተቆጠረ ነው አስፈላጊውን ጥንቃቄ ከዲፕሎማሲ አንጻር ከታሪክ አንጻር በተለይ ፋክቹዋል የሆነ የስተቶች የመረጃ ስተቶች እንዳንፈጽም ከተለያዩ በኢትዮጵያ ሚሽዮኖች ከ52ቱም እየተላኩልን መረጃዎችን እንተነያን ረጅም ጊዜ ተወስቶ የብዙ ሰዎች አበርክቶት ያለበት የኢትዮጵያ አርት ስኩል ባለሙያዎች እነዚህ ቅርጾችን በካታውት ለመስራት የ2D ፕሪንት ደግሞ እንዲሁ ከፕረስ ድርጅት ጋር በመሆን በመስራት ለዛሬው ቀን በቅቷል ማለት ነው። ከዚህ ከኋላ እንደምትመለከቱት ደግሞ ከአፍሪካ መዲና ወደ ዓለም መድረክ የሚላለ የአፍሪካ መዲና የተባልንበትን ምክንያት ታውቃላችሁ። የአፍሪካ አንድነት ድርጅት እንደ ፈረንጆች አቆጣጠር 1963 የተቋቋመው አሁን የአፍሪካ ህብረት ዋና መቀመጫው አዲስ አበባ ነው። የተባበሩት መንግስታት ድርጅት ኢኮኖሚክ ኮሚሽን እንዲሁ ከ1958 በፈረንጆች አቆጣጠር ጀምሮ እዚሁ ይገኛል። እነዚህ ተቋማት ኢትዮጵያ መቀመጫቸውን ያደረጉት በዋዛ አይደለም። ብዙ የዲፕሎማሲ ትግል ከጀርባው አለ፣ ድርድር አለ። ተመራጭነት ደግሞ የዲፕሎማሲ ባህልና ተቋማትን የማስተናገድ ባህል ኢትዮጵያ አላት ይሄንን አደራ ተቀበላለች ተብሎ ይመጣ ነው። ከ3000 ዓመት በፊት በ10ኛው መቶ ክፍለ ዘመን ማለት ነው ንግስተ ሳባ ወደ ንጉስ ሰለሞን ረጅም ርቀት ተጉዛ ወደ እስራኤል በሄደችበት ወቅት የተደረገላት አቀባበል እንግዲህ በሀገራችን ዘመናዊው ዲፕሎማሲ በመባል እንደ ታሪክ የተቀመጠው ይሄ ነው። ይህም ነው እንግዲህ እንደ መነሻነት ሆኖ በመካከለኛው ክፍለ ዘመንና አሁንም ድረስ ያሉ መሪዎቻችን ወደ ተለያዩ አካባቢ ሲሄዱ ለሚደረግላቸው አቀባበል እንደ መሰረት እንደጣለም ይነገራል። ሳባ በፊት የውጭ ግንኙነት አልነበረ ማለት አይደለም። ይሄ ቢያንስ ግን የተመዘገበ በክብረ ነገስት ያለ የተጻፈ ስለሆነ 14ኛው ክፍለ ዘመን መባቻ ላይ የተጻፈው ክብረ ነገስት የንግስቷን ታሪክ ወደ ኢየሩሳሌም ንጉስ ሰለሞን የእስራኤሉን ንጉስ ለመጎብኘት ያደረገችውን ጉዞና የተደረገላትን አቀባበል ለኢትዮጵያ ዲፕሎማሲና ውጭ ግንኙነት እንደ መነሻ እርሾ ኢትዮጵያ the bonanza of people diplomatic relation ብለን ብዙ ጊዜ እናወሳዋለን። ከዛ በፊት ግን የዳዓማት ስልጣኔ አለ በቅድመ ክርስቶስ ነሱም ማለት ግን ይሄኛው ቢያንስ የተጻፈ ነገር ስላለ መነሻችንን ይሄን ስላደረግን ነው። የዓለም አቀፍ ፖስታ ህብረት የቴሌኮሙኒኬሽን ላይ የነበረን ተሳትፎ እና የመስራችነት ሚናት በጣም ትልቅ ትርጉም አለው። አፍሪካ አንድነት ድርጅት ላይ የነበረን ከአፍሪካ አንድነት ድርጅት ወደ አፍሪካ ህብረት የነበረው ሽግግር ኢጋድን በመመስረት በኩል የተለያዩ መንግስታት ስለዚህ በመንግስታት ለውጥ ዘላቂ የሆነ የቀጠለ ወጥ የሆነ የባለብዙ ወገን ዲፕሎማሲ እንቅስቃሴ አድርገናል። በአፍሪካ ሀገሮች ውስጥም እንደዚሁ ግንኙነታችን የበለጠ በአለም ደረጃም ግንኙነታችን እንዲጠናከር ብዙ ሰርተናል። ስለዚህ ይሄ ኤግዚቢሽን የጥንቱን ዲፕሎማሲ ጉዟችንን ያሳያል። ይሄኛው እንግዲህ በ አክሱም ዘመነ መንግስት ኢትዮጵያን ሃይ ታይም ያንዶ የዲፕሎማሲ መገለጫ ያለበት ኪንግ ኢዛና ነው። በሃይማኖታዊ ዲፕሎማሲ ነው የሚታወቀውና ክርስትና በአራተኛው ክፍለ ዘመን ኢትዮጵያ ውስጥ እንዲገባ ያደረገና ሱም ደግሞ በአቡነ ፍሬምናጦስ ከሳቴ ብርሃን ፍሬምናጦስ በሚለው ክርስትና ተነስቶ ክርስትና የተቀበለበት ነው። እዛ በኋላ ግን እዚህ ጋር ስንመጣ ደግሞ ሌላው የአክሱም ገናና መንግስት የነበረው ካሌብ እናገኛለን። አጼ ካሌብ የሚታወቀው እንግዲህ
በሚሊተሪ ዲፕሎማሲ ከሮማን ኤምፓየር ጋር ግንኙነት ነበረው ከምስራቅ ሮማን ጋር በተለይ የዛን ጊዜ ከፐርሺያና ሮማ በነበረ ጦርነት ሮማን ክርስቲያኖችን ደግፎ የራሱ እስከ ደቡብ አረቢያ የሚዘልቅ የመርከብ ንግድ የራሱ መርከብ የነበረው ይሄ የመርከብ ልክቱ ነው እሱ ነው ስለዚህ ኢትዮጵያ ከሮማን ጋር መካከለኛው ምስራቅ ጋር ከሌሎች ከህንድም ከአሌክሳንድሪያም ጋር በጥንት ዘመን ዲፕሎማሲያዊ ግንኙነት ታካሄድ ነበር የዛን ጊዜ የነበሩት ዋና የዲፕሎማሲ ማጠንጠኛዎች ሃይማኖትና ንግድ ነበር በዋናነት ማለት ነው ወደዚህ ጋር ስንመጣ እንግዲህ ሌላው ኢትዮጵያ በምትመካበትና ትልቅ ታሪካችን እንምለው የነብዩ መሐመድ ተከታዮች የዛን ጊዜ የቁረሽ መሪዎች በሚያሳድዱባቸው ሰዓት ወደ ኢትዮጵያ ፍትሃዊና ረጥተት ያለበት አገር አለችና ወደዛ ሂዱ አሏቸው ወደ ኢትዮጵያ ተሰደው መጡ በዘመኑ የነበሩት ንጉስ ተገቢውን የክብር አቀባበል አድርገው በኢትዮጵያ ውስጥ እና ኢትዮጵያም ደግሞ አንዶን የእስልምና ሴክት ጠብቃ ያቆየችው በዛ መንገድ ነው ኋላም የአልነጃሺ መስጊድ ብለን እስካሁን ድረስ በታሪካችን እንመካበት ኢትዮጵያ በመካከለኛው ምስራቅ በንግድ የነበራትን በሃይማኖት አጠናክራ የሄደችበት ታሪክን የዲፕሎማሲ ታሪክን የምናይበት ነው ማለት ነው ይሄ ከኋላ የሚሽከረከረው የኢትዮጵያ ዲፕሎማቲክ ሚስዮኖች የሚባሉት ማለትም ኤምባሲዎች የቋሚ መልእክተኛ ጽፈት ቤቶች የንግድ ጽፈት ቤቶችና ቆንስላ ጀነራሎች የሚገኙባቸው ቦታዎች የሚያመለክቱ ናቸው 52 ናቸው ዓለምን የምናደርሰው በእነዚህ በተወሰኑ ዲፕሎማቲክ ሚስዮኖች ነው በዚህ ምክንያት ነው እንግዲህ ይህ ኤግዚቢሽን አስፈላጊ የሆነው ሌላው እንደምታውቁት የኢትዮጵያ ተቋማት ያው አጥርና በር ዘግተን ነው ምንሰራ ይህ ከህዝቡ ጋር ለመገናኘት የህዝቡን አስተዋጽኦ በሚገባ ለማግኘት እንቅፋት ሆኖ ነው የኖረው ይህ ባህል ካሁን በኋላ መቀጠል የለበትም ዲፕሎማሲ ስንል እንግዲህ በፖለቲካው ብቻ አይደለም በስነ ጥበቡ ዓለም በሙዚቃው በፊልም እንደራሴነት እንዲሁም በስፖርቱ ስንል ደግሞ በአትሌቲክሱና በቡና እንዲሁም ሀገራችን ደግሞ ወደ ተለያየ አካባቢ መዳረሻውን የምታደርግበት የኢትዮጵያ አየር መንገድን ጨምሮ በርካቶች ሀገራችንን እንደ አምባሳደርነት በማስተዋወቅ የሀገሩን ግንኙነት በማጠናከር ትልቅ ድርሻ እንዳላቸው ይነገራልና ለዚያም ነው የሀገራችን የዲፕሎማሲ ታሪክ የሚያትተው ደሬ እንደዚህ በሰፊው የተዘጋጀው ማለት ነው ይሄ ብቻም ሳይሆን የተለያዩ የፓናል ዲስከሽኖችና እንዲሁም የመጽሐፍ መረቃቶችም ነበሩ እነሱንም ምን እንደሚመስል ደግሞ እንዲሁ እናስቃኛቸዋለን አብራችሁን ቆዩ አርት እንግዲህ የብዙ ነገሮች መነሻ ነው እንላለን ይሄ መነሻ ሁሉ ጊዜ የተረሳ ነው ወደ ኋላ የሄደ ነው አርቱን ከጀርባ ነው እንጂ ከፊት ለፊት የሚያዩ ሰዎች የሉ ግን ብዙ ጊዜ አርት የዛሬን ብቻ ሳይሆን የነገንም ማየት የሚችል ነው እና በዲፕሎማሲ ጉዳይ እንግዲህ አገርን ከአገር የሚያዋድድ የሚያቀራርብ ይሄ አርቱ ነው ጎረቤት አገሮችን እስቲ እናያቸው ከሱዳን ጋር የተገናኘ ነው የተዋደድንበት በምንድን ነው በሙዚቃቸው እኛ የነሱ ሙዚቃ እንወዳለን እነሱ ደግሞ የኛን ሙዚቃ ይወዳሉ አብሮ ተቀላቅሎ የተሰራ ብዙ ሙዚቃዎች አሉ እና አንዳንድ ጊዜ የሱዳን ነው ኢትዮጵያ ነው የሚለው እማንለይበታል አሎን አሎን ያሎሊያ አልአ ሀበሺያ ወደ ኤርትራ ስንሄድ ኤርትራ የኢትዮጵያ አካል ነበረች በነበረችበት ጊዜ ሁሉንም የብሔር ብሔረሰቦች ሙዚቃ ስንሰራ ከዛ ጋር የተዋሃደ ነው በተለይ እኔ ረዥም ዓመት የሰራሁት ሮሃ ባንድ ነው ሮሃ ባንድ ውስጥ ከነበሩ ግማሹ አካል ኤርትራውያን ናቸው እና ከኢትዮጵያን ጋር ተቀላቅሎ የተሰራው አብዛኛው የኢትዮጵያ ሙዚቃ በዓለም አቀፍ ደረጃ ለማሳወቅ የተደረገው ጥረት ከፍተኛ ነው። ይወጥይ ካለፈነ ዳ ተሰፈሩ በሰንሰለ ፍቅሪን አያ ሲርክኔ ልበይ ወዚድኪ አባት ከይመክኔ የጠበይና ለፈዕደክ መጸኒ የጠበይና ለፈዕደክ መጸኒ
ጥላሁን ገሰሰ ሩክ ምስራቅ ሳለው ብሎ የተጫወቱ ሙዚቃ የኢትዮጵያ ሙዚቃ ይመስላል። ግን ከሩክ ምስራቅ የተነሳ ነው። ግን ኢትዮጵያዊ አድርገናል። አሁን ይሄንን ሙዚቃ ይዘን ወደ ሩቅ ምስራቅ በነሄድ ከነሱ ጋር ባንድ ጊዜ ነው የምንዋሃደው። የነሱ ሙዚቃን እንጫወታለን የኛ ነው ብለንም ያቀርብንላቸው ከነሱ ጋር በቅኝት ይመሳሰላል፣ በአረንጅመንት ይመሳሰላል፣ በፔንታቶኒክ ነው እነሱ የሚጫወቱት። የኛም የሙዚቃ ዘርፎች በሙሉ ፔንታቶኒክ ናቸው። ስለዚህ ያዋሃደ ሩቅ ምስራቅ ሳለ ጃፓኗን ወድጄ ትዝ ትለኛለች በፍቅሯን ድጄ ሩቅ ምስራቅ ሳለ ጃፓኗን ወድጄ ትዝ ትለኛለች በፍቅሯን ድጄ። ኢትዮጵያ በድርቅ ተጠቅታ የነበረው 1977 ረሃብ የዓለም ሀገሮች ላደረጉልን ሰብአዊ ድጋፍ ምስጋና ለማድረግ የኢትዮጵያ የባህል ሙዚቃ እና የኪነት ቡድን በ54 የተለያዩ የዓለም ሀገሮች ዙሮ ምስጋናውን ሲያቀርብ የሚያሳይ ነው። በቪዲዮም ዲስፕሌይ አለ፣ ይሄን ነው የምናየው። አጼ ቴዎድሮስ ትልቁ የሚነሳላቸው ከዲፕሎማሲ ታሪክ አንጻር ምንድነው? ያን ጊዜ በአጼ ፋሲል ተዘግቶ የነበረው ለአውሮፓውያንና ለመላው ዓለም ተዘግቶ የነበረው የዝግ በር ፖሊሲ 1855 አጼ ቴዎድሮስ ሲነግዙ ክፍት አደረጉት። ለቴክኖሎጂ ባላቸው ራዕይና ኖብል አይዲያ የአውሮፓን ቴክኖሎጂ ሞር ከሃይማኖት ይልቅ ወደ ቴክኖሎጂው እና ሁለት ነገር አንደኛ በዘመነ መሳፍንት ተከፋፍላ የነበረችውን ሀገር አንድ በተመከለ አስተዳደር እንድትገዛ የማድረግ ጥረት፣ ሁለተኛ እንደገና የአውሮፓን ቴክኖሎጂ ወደ አገራቸው ለማስገባት ሞከሩ። የዛን ጊዜ ከንግስት ቪክቶሪያ ከታላቋ ብሪታንያ ንግስት ጋር ደብዳቤ ተጻጻፉ ነበር። ደብዳቤው ከዛ የመጣው ደብዳቤ አዎንታዊ ምላሽ ባለመገኘቱ እና አጼ ቴዎድሮስ ስለተቆጡ በአውሮፓ በኢትዮጵያ የነበሩ የአውሮፓ ሚስዮኖችን የእንግሊዝ መልእክተኞችን ጨምሮ አሰሯቸው። የመግጠላው ጦርነት ተካሄደ ማለት ነው። ክቡር አቶ ይነቃቸው ተሰማ ታላቅ ሰው ናቸው። በአፍሪካ እግር ኳስ ውስጥ ጎላ ብሎ መታሰቢያም የጂብራልታሩ አለት ይባላሉ፣ ስቴዲየም በስማቸው ያለ። ይህም ብቻ አይደለም፣ ፓን አፍሪካኒስት ናቸው። ኢትዮጵያ በአፓርታይድ ደቡብ አፍሪካ በአፓርታይድ ግዛት በነበረችበት ሰዓት ኢትዮጵያ ከማንኛውም የዓለም ውድድሮች ራሷ እንድታገል አድርገው ትልቅ እርምጃ የወሰዱ ሰው ናቸው። በዚህም ኢትዮጵያ በምንም ጊዜ ቢሆን ለአፍሪካውያን ጥቁር ሕዝብ አሁንም ወካይ ድምፅ ሆና የአቅሟን ስታደርግ ስትቀደን የነበረች ሀገር ናት። ከመሪዎቻችን ቀጥሎ ኢትዮጵያን በዓለም መድረክ የሚያስጠሩት እንግዲህ እነዚህ አትሌቶች ናቸው። 1960 ላይ በሮም ኦሎምፒክ መነሻውን ያደረገው የአትሌት አበበ ቢቂላ ድል ነው። ከዛ በኋላ ታላላቅ እነ ማሞ ወልዴ፣ እነ ምሩጽ ይፍጠር፣ እነ ኃይሌ፣ እነ ጥሩነሽ፣ እነ ደራርቱ ሁሉም እነ ቀነኒሳ ያሉበት እስካሁን ድረስ እነዚህ አትሌቶች ለዲፕሎማሲ የኢትዮጵያን ገጽታ በበጎ በሌላ መልኩ ለማስተዋወቅ ደግሞ ትልቅ አስተዋጽኦ ስላደረጉ እነዚህም በአግባቡ እንዲዘከሩ አድርገናል። አጼ ዮሐንስ እንግዲህ ወደ ስልጣን እንደመጡ በጦር ጄኔራላቸው በራስ አሉላ እየተመሩ የግብፅን ወራሪ ኃይል ከጉራና ከጉንደት አሁን ኤርትራ ምናት ያን ጊዜ ባህረ ነጋሽ ከሚባለው ከፍተኛ ቦታዎች ሁለት በተደጋጋሚ ጦርነት በማድረግ አስወጥተዋል። ሀረም ሲያስተዳድሩ የነበሩ ሱልጣኔቶች ከመካከለኛው ምስራቅ ጋር የሃይማኖትና የንግድ ግንኙነት ያደርጉ ነበር እና ኢትዮጵያ ያለችበት የምስራቅ አፍሪካ የቀይ ባህር ቀጠና ወይም የአፍሪካ ቀንድ ከመካከለኛው ምስራቅ ጋር ቅርበት ስላለውና ወሳኝ የንግድ መተላለፊያ ኮሪደር በመሆኑ የሀረር ሱልጣኔቶችም ከነዛ ጋር ግንኙነት ከመካከለኛው ምስራቅ መንግስታት ጋር ነው። ይሄም እንግዲህ አንዱ የዲፕሎማሲያችን ትዝታ ነው፣ ያሳለፍነው እርሾ ነው ማለት ነው። በተመሳሳይም እንግዲህ ወደዚህም ስንመጣ አባ ጅፋር ናቸው።
የጅማው ኪንግደም ንጉስ የነበሩት አባ ጅፋርም እንዲሁ ከመካከለኛው ምስራቅ በተለይም ደግሞ ከሳውዲ አረቢያ ጋር ግንኙነት ያለው የሃይማኖት ግንኙነት በዚህ ምክንያት የዛን ጊዜ ወደዛ ለሃይማኖት ጉዞ ፒልግሪሜጅ ለሚጓዙ ማረፊያ የሚሆን ቤት በዛ ነበራቸው ንጉሱ ያስገነቡት ማለት ነው። አሁን ላለን ገዥ ትርክት መነሻ የሚያስተሳስረን ብለን እናስበው የአድዋ ጦርነት አለ። ለቴክኖሎጂ ለዘመናዊነት ባላቸው ቀናይነት ወደ ኢትዮጵያ ብዙ የቴክኖሎጂ አውሮፓ እንትኖችን አስገብተዋል። የባቡር፣ የቴሌግራም፣ የመኪና፣ የኤቭሪቲንግ፣ የሲኒማ ይሄን ሁሉ ዳግማዊ ምኒልክ ከመሰረታቸው 10 ተቋሞች ውስጥ አንደኛው ውጭ ጉዳይ ሚኒስቴር ያኔ ሲመሰረት የንግድና የውጭ ጉዳይ ሚኒስቴር ይባል ነበር። አንጋፋ ተቋም ነው። የዚህን ተቋም 116 ዓመት ታሪክ ከየት ተነስቶ የት ደረሰ የሚለውን መጻፍ ተችሏል። ጅምር ነው፣ የመጀመሪያ ነው። ከዚህ በኋላ ሌሎች ምሁራኖች በጥናት ሌሎች ተመራማሪዎች ጋዜጠኞች እንደናንተ ያለ ሊጠቀምበታል ያዳበረውም ይሄዳልና ይሄም ትልቅ ስኬት አድርገን ነው የምንወስደው። የኢትዮጵያ ዲፕሎማሲ ከአድዋ በፊትና በኋላ ፍጹም አንድ አይነት አልነበረም። የንጉሳና የአገሪቷ ዝና በዓለም ላይ ናኝ። ከዛ በኋላ ብዙ አገራት በባለ ሁለትዮሽ ግንኙነት አዲስ አበባ ላይ ሌጋሲዎቻቸው መክፈት ጀመሩ። አሳሾች፣ ተጓዦች፣ ነጋዴዎች፣ ታሪክ አጥኚዎች ወደ አፍሪካ ወደ ኢትዮጵያ መምጣት ጀመሩ። ይህን የተረዱት ንጉሥ አፄ ምኒልክ ምንድን ነው ያደረጉት? ይህንን የውጭ ግንኙነት እንትን ያለ ተቋም በተማከለ እንትን መምራት ስለማይቻል 1900 በኢትዮጵያ አቆጣጠር የውጭ ጉዳይ ግንኙነት መስሪያ ቤትን የውጭ ጉዳይና የንግድ ግንኙነት መስሪያ ቤት በሚል አቋቋሙት። 10 ከተቋቋሙ ሚኒስትር መስሪያ ቤቶች አንዱ ነው ማለት ነው። እንግዲህ ስለ አድዋ እኛ ብቻ አይደለም እንደ ኢትዮጵያ እኛ ብቻ አይደለም መስካሪዎቹ ታላላቅ የአፍሪካ የፓን አፍሪካኒዝም አባቶች የምንላቸው እነ ማርከስ ጋርቬይ፣ እነ ኳሜ ንክሩማ፣ በቅርቡም ደግሞ እነ ታቦ ምቤኪ፣ ሁሉም እነ ኔልሰን ማንዴላ ሳይቀሩ ስለ አድዋ ጦርነት የጥቁር ሕዝብ ድል ስለመሆኑ አዲስ ዲፋይኒንግ ፊቸር አዲስ የታሪክ ጥፋት ማምጣቱን በዓለም ታሪክ ውስጥ ከዛም አልፎ ነጮችም እነ ራይሞንድ ጆናስ አሜሪካ የታሪክ ጸሐፊዎች በሙሉ በፍጹም የዓለምን ታሪክ የቀየረ በሚል አስቀምጠውታል። ታሪኮችን መሰነድ ማስቀመጥ ለቀጣይ ትውልድ ትውስታ ይረዳሉ። ያልተጻፈ ያልተሰነደ ታሪክ በመላመትና ግምት ላይ የተመሰረተ ነው የሚሆነው። ስለዚህ ለአጥኚዎችም ለጋዜጠኞችም የሚጠቅሙ 2 መጽሐፍቶች ታትመዋል። እንደ አገር ያለብን አንድ ችግር አለ። ያለንን አናቅም፣ የተሰራለንን አናስታውስም። በአግባቡ ሰንደን ለሚቀጥለው ትውልድ የማስተላለፍ ችግር አለብን። ራሳችንን መሸጥ ላይ ችግር አለ። እንሽ እንግዲህ ከባህል የመነጨ ሊሆን ይችላል። ራሳችንን በአግባቡ ያደረግነውን እንኳን ምን ኮራበትን ታሪክ እንኳን በድፍረት በዓለም አደባባይ በሚገኙ አጋጣሚዎች ሁሉ ለመሸጥ ችግር አለ። እሱን ለመቅረፍ እንግዲህ አንድ እርምጃ ወደፊት ነው። ሌሎችም ደግሞ ይሄን ተከትለው በአግባቡ የጋራ ታሪካችንን ትናንት ያለፍንበትን መንገድ ዘግበው ያንን የሚገባውን ክሬዲት የሚገባውን ምስጋና እና ክብር ለመስጠት ለጀግኖቻችን፣ ለዲፕሎማቶቻችን፣ ለሀገር መሪዎቻችን በጋራ ታሪካችን ዛሬን ማነጽ ስለምንፈልግ ዛሬ ያለችውን የህብረ ብሔራዊት ኢትዮጵያን በማጽናት በማቆም ካለብን የዲፕሎማሲ ፈተና ለመሻገር ያንን እንደ ወረት እንደ ስንቅ ለመጠቀም ነው። አሁን ላይ እንግዲህ የዲፕሎማሲው ዓለም ተዋናዮች በጣም እየበረከቱ መጥተዋል። ይሄም እንግዲህ ከቴክኖሎጂ ጋር ተያይዞ መንግስታዊና መንግስታዊ ያልሆኑ ተቋማት እንዲሁም ግለሰቦችን በግለሰብ ደረጃ እኔ የሀገሬ አምባሳደር መሆን እፈልጋለሁ ብለው በርካታ ስራዎችን እየሰሩበት ባሉበት ዘመን ላይ ነው የምንገኘው። በዚህ በዲፕሎማሲ ሳምንት አውደ ርዕይ ላይ እንግዲህ በሳይንስ ሙዚየም ላይ እኔ እንደኔ ማየት የቻልኩት ነገር ለህብረተሰቡ እስከዛሬ ድረስ ግልጽ ሆነው ያልወጡ ፎቶግራፎች፣ ጽሁፎች፣ ቪዲዮዎች ለተመልካች ቀርበዋል። መጥታችሁ ማየት ትችላላችሁ። በተለይ ደግሞ ህጻናትና ታዳጊዎች ደግሞ ገና በልጅነታቸው ለሀገራቸው አምባሳደር ለመሆን ወደፊት ደግሞ በዲፕሎማሲው የሙያ ዘርፍ ላይ መሰማራት ለሚፈልጉ ትልቅ አማራጭ ነው ብዬ አስባለሁኝ እና ኤግዚቢሽኑ ለሁሉም ሰው ክፍት ስለሆነ መጥታችሁ እንድትመለከቱ ጋብዛለሁኝ። እኔ በዚያ አበቃሁኝ። ቻው።